ሰላም የኢትዮ ሳይንስ የሚባል የዩቲዩብ ቻናል ነው። በዛሬው ቪዲዮአችን ስለ ሳይንቲፊክ ቲንኪንግ ወይም ሳይንሳዊ አስተሳሰብ እና ሳይንቲፊክ ሜተድን እናያለን። እናም በመጨረሻ ላይ ሁለቱንም ለማብራት የሚጠቅም አንድ ቀለል ያለ ኤክስፐሪመንት እንሰራለን። መጀመሪያ ስለ ሳይንቲፊክ ቲንኪንግ ከማውራታችን በፊት ሳይንስ ምን ማለት እንደሆነና የሳይንስ ዋናው ግብ ምን እንደሆነ እንይ። ሳይንስ ማለት በጠቅላላው ተፈጥሮን በመመልከት በሙከራ እውነታ ላይ በተመሰረተ ምክንያታዊነት ለመረዳት መሞከር ማለት ነው። ለምሳሌ ዩኒቨርስን እንደ አንድ ትልቅ ፐዝል አድርገን እንየው። ያው ፐዝልን ደግሞ ሙሉ ለሙሉ ሰርቶ ለመጨረስ እያንዳንዱን ክፍሎች ፈልጎ መግጠም ይኖርብናል። ሳይንቲስቶች የሚሞክሩት እያንዳንዱን የፐዝሉን ክፍሎች በመፈለግና አገናኝቶ ሁሉንም የዩኒቨርስ ህጎች ማወቅ ነው፣ ወይም how everything is work የሚለውን ጥያቄ መመለስ። እያንዳንዷን የዩኒቨርስ ህግ ለማወቅ ነው የሚጥሩት። ይሄ ነው የሳይንስ ትልቁ ግብ። ለዚህ ደግሞ ትልቁ ቁልፍ ኪዩሪዮሲቲ ወይም የማወቅ ጉጉት ነው። አስተውላችሁት ከሆነ አንድ የአንደኛ ክፍል ተማሪዎች የሚገኙበት ክላስ ብትሄዱ እና ተማሪዎቹን ጥያቄ የመጠየቅ እድል በሰጧቸው ብዙዎቹ ቀላል የሚመስሉና ጥልቅና ሰፊ መልስ ያላቸውን ጥያቄዎችን ይጠይቃሉ። ለምሳሌ ለምንድነው የሁላችንም መልክ የሚለያየው? ለምንድነው ህልም የምናየው? ለምን ሳር አረንጓዴ ሆነ? እናም ለምንድነው ፀሐይ የምትከተለኝ ብለው ሊጠይቁ ይችላሉ። ህፃን ልጅ ልክ እንደ ሳይንቲስት ነው። ብዙ ጥያቄዎች አሉት። እናም ብዙ ነገሮች መሞከር ይፈልጋል። የማይቀመስ ነገር ሊቀምስ ይችላል ምን እንደሚል ለማወቅ። ከዛም ግን 12 ክፍሎች ያሉበት አንድ ክፍል ሄዱ። ይህ በልጅነት የነበረው ኪዩሪዮሲቲ የሚባለው ነገር በጣም ወርዶ ወይም ጠፍቶ ልታገኙ ብዙ ግኝቶች ምክንያት የሆነውን የማወቅ ጉጉት የሚባለው ነገር ነው እየቀነሰ የሚሄደው። የማወቅ ጉጉት ከሌለ ደግሞ ኢኖቬሽን ወይም ዲስከቨሪስ የሚባሉ ነገሮች ሊኖሩ አይችሉም ማለት ነው። እነዚህ ነገሮች የሚገልጹ አልበርት አንስታይን አንድ ሁለት አባባሎች አሉት። የመጀመሪያው ዋናው ነገር መጠየቅ አለማቆም ነው፣ ጉጉት የተፈጠረው በምክንያት ነው የሚለው። ሁለተኛው ደግሞ ራሱን የገለጸበት የተለየ ተሰጥኦ የለኝም ትልቅ የሆነ ጉጉት እንጂ የሚለው ነው። አሁን ወደ ዋናው ጉዳያችን እንመለስና ሳይንቲፊክ ቲንኪንግ ወይም ሳይንሳዊ አስተሳሰብ ማለት የሳይንስ የምርመራን ሂደትን በመጠቀም ሀሳቦችን የማፍለቅ የመገምገም እና እውነታዎችን ለማግኘት የሞከር ሂደት ነው። የዚህም ሂደት ጎሉ ወይም ግቡ ለሳይንስ ጠቃሚ ሊሆኑ የሚችሉ ግኝቶችን ወይም እውቀቶችን ማግኘት ነው። ብዙውን ጊዜ አንዳንድ ነገሮችን አይተን በእይታ ብቻ ትክክለኛነታቸውን አውቀን ልንደመድም አንችልም። ያን ነገር በሙከራ ወይም በሳይንሳዊ መንገድ ማረጋገጥ ይኖርብናል። ይሆናል ብለን የምንጠብቀው በእርግጥ እየሆነ ካለው ነገር ጋር ፍጹም ሊለያይ ይችላል። አክቹአሊ እኛ ይሆናል ብለን ከምንጠብቀው እና በእርግጥ እየሆነ ካለው እና ከዛ ልዩነት ነው ልንማር የምንችለው። ከሁለቱ ልዩነት ነው ተምረን ወደፊት መጓዝ የምንችለው። ለምሳሌ በነ ቶለሚ እና በነ አርስቶትል ጊዜ መሬት በዩኒቨርስ መካከል ያለችው ወይም earth is the center of the universe ተብሎ ነበር የሚታመነው። እናም ፀሐይና ሌሎች ፕላኔቶች ናቸው መሬትን የሚዞሯት ተብሎ ነው የሚታመነው። ይህ አስተሳሰብ ጂኦሴንትሪክ በመባል ይታወቃል። ለ1400 ዓመታት ያህል ተቀባይነት ነበር። ለመጀመሪያ ጊዜ መሬት ናት ፀሐይን የምትዞረው ብሎ የተናገረው ኒኮላስ ኮፐርኒከስ የተባለ ፈላስፋና ማቴማቲሻን ሳይመጣ ድረስ እንደዛ ተብሏል። የኮፐርኒከስ ቲዮሪ ከቅድሙ ቲዮሪ ሙሉ ለሙሉ ተቃራኒ ነበር። መሬት እና ሌሎች ፕላኔቶች ናቸው ፀሐይን የሚዞሯት። ይህ ቲዮሪ ደግሞ ሂሊዮሴንትሪክ በመባል ይታወቃል። ይህ ጽንሰ ሀሳብ በሙከራዎችና በነ ጋሊሊዮ እና አይዛክ ኒውተን በተባሉ ታዋቂ ሳይንቲስቶች ተደግፎ ተቀባይነት አግኝቷል። በአሁኑ ጊዜ ዋናው ነገር እኔ እዚህ ጋር ልል የፈለኩት ኦብዘርቬሽን ወይም እይታ ብቻ ነገሮችን ለመወሰን በቂ አይደለም። እይታ ከሳይንቲፊክ ሜተድ የመጀመሪያው ስቴፕ ብቻ ነው። ሳይንሳዊ አስተሳሰብ ዓለምን ለመረዳት ስልታዊና ምክንያታዊ አቀራረብን ያካትታል። ይህም እንደ ክሪቲካል ቲንኪንግ፣ ኤቪደንስ ቤዝድ ሪዝኒንግ፣ መረጃ ላይ የተመሰረተ ምክንያትነት ማለት ነው። እናም ሃይፖቴሲስ ቴስቲንግ እና ሁሉንም ሂደቶችን የያዘ ሳይንቲፊክ ሜተድን ያጠቃልላል። ሳይንቲፊክ ሜተድ ለብዙ አይነት ጥናቶች ሳይንቲስቶች የሚጠቀሙበት ሜተድ ነው። ይህ አካሄድ ለሁሉም አይነት ሳይንስ ክፍሎች መጠቀም ይቻላል። ለምሳሌ ለኬሚስትሪ፣ ፎር ፊዚክስ፣ ፎር ባዮሎጂ፣ ፎር ጂኦሎጂ፣ ፎር ሳይኮሎጂ እና ሌሎችም። በእነዚህ ፊልድ ውስጥ ያሉ ሳይንቲስቶች ብዙ አይነት ጥያቄዎች ይኖራቸዋል። እናም የተለያዩ ሙከራዎችን ያደርጋሉ። ምንም እንኳን የተለያየ የስራ ዘርፍ ላይ ቢሆኑም አንድ አይነት ሂደትን ይከተላሉ። ትክክለኛውን በማስረጃ የተደገፈ መልስ ለማግኘት ተመሳሳይ ሂደቶችን ይሄዳሉ። በዋናነት ሳይንቲፊክ ሜተድ 7 ስቴፖች አሉት።
የመጀመሪያው ስቴፕ ኦብዘርቬሽን ይባላል። አንድ ነገር አይተነው እንድንጓጓ የሚያደርገን ክፍል ይሄ የመጀመሪያው ኦብዘርቬሽን የሚባለው ክፍል ነው። ሁለተኛው ስቴፕ ደግሞ ኩዌሽን ይባላል። በዚህኛው ስቴፕ ደግሞ ዋይ ዱ ዛት ሃፕን ብለን የምንጠይቅበት ነው። ለምን እንደዚህ ሊሆን ቻለ ብለን የምንጠይቅበት ስቴፕ ነው። ሶስተኛው ስቴፕ ደግሞ ሪሰርች ነው። ከዚህ በፊት ይሄን እኛ የምንሞክረውን ሙከራ ሌላ ሰው ሞክሮት የሚያውቅ ከሆነ ከሱ የተወሰነ መረጃ ለመውሰድ ወይም ኦልሬዲ ያለ ነገር ከሆነ የምናይበት ነው። አራተኛው ስቴፕ ደግሞ ሃይፖቴሲስ ወይም መላምት የምለው ነው። ኢትስ ኤ ፖሲብል ኤክስፕላኔሽን ቤዝድ ኦን ዩር ከረንት ኖሌጅ። ከዚህ በፊት በምናውቀው እውቀት ተነስተን የምንፈርደው ወይም የምንሰጠው መላምት ማለት ነው። ቀጣዩ ሂደት ደግሞ አምስተኛው ኤክስፐሪመንት ይባላል። ይህ ሂደት ደግሞ የቅድሙን መላምታችንን ቴስት የምናደርግበት ነው፣ ዌዘር ኢትስ ኮሬክት ኦር ኢንኮሬክት። ስድስተኛው ስቴፕ ደግሞ አናላይሲስ ይባላል። ከኤክስፐሪመንቱ ያገኘነውን ውጤት የምናስቀምጥበት ሂደት ነው። መጨረሻ ላይ ደግሞ ኮንክሉዥን ወይም መደምደሚያ ላይ እንደርሳለን ማለት ነው። እነዚህን ከለያየናቸውን ሂደቶች የሚያብራራልን አንድ ቀለል ያለ ኤክስፐሪመንት እናያለን። ይህ ኤክስፐሪመንት ቤንዲንግ ዋተር ዊዝ ስታቲክ ኤሌክትሪክሲቲ የሚባል ኤክስፐሪመንት ነው። አንድ በቀጭኗ እየፈሰሰች ያለች ውሃ ለምን ቤንድ እንደምታደርግና እንዴት ቤንድ እንደምታደርግ እናያለን። አሁን ቀጥታ ወደ ኤክስፐሪመንቱ መግባት እንችላለን። ለኤክስፐሪመንቱ የሚያስፈልገን አንድ ኖርማል ዩዝ ኤንድ ስሩ ካፕ ያስፈልገናል እና በቀጭኗ የምትፈስ ስትሪም ኦፍ ዋተር ያስፈልገናል። በቀጭኗ እየፈሰሰች ያለች ውሃ ያስፈልገናል። ከዛ አሁን እያሳያችሁ ያለሁት ምንም አይነት ኢፌክት እንደሌለው ነው። መጀመሪያ ካፑ ከምንም አይነት ነገር ከመተቻቸቱ በፊት ወይም ረብ ወይም ቻርጅ ከመደረጉ በፊት ምንም አይነት ተጽዕኖ የለውም። አሁን ፀጉሬ ላይ ረብ እያረኩት ነው። ፀጉሬ ላይ ረብ ካረኩ በኋላ አይታችሁት ከሆነ ስትሪም ኦፍ ዋተር ቤንድ እያደረገ ነው። ይሄ ስትሪም ኦፍ ዋተር ቤንድ እያደረገ ነው። አሁን የዚህ ሰዓት ቅድሙን ስቴፖች ማስታወስ አለብን። ኦብዘርቬሽን ያየን ያለ ነው። አሁን ይሄ ስትሪም ኦፍ ዋተር ቤንድ እያደረገ ነው። ሶ አሁን ይሄ ስትሪም ኦፍ ዋተር እየተጣመመ እንደሆነ ኦብዘርቭ አድርገናል። ስለዚህ አሁን ወደ ኩዌሽን ነው የምንሄደው፣ ወደ ሁለተኛው ስቴፕ። ለምን ነው የስትሪም ኦፍ ዋተር እየተጣመመ ያለውን የሚለው ጥያቄ እንጠይቃለን። አሁን ወደ ሶስተኛው ስቴፕ ወደ ሪሰርች እንሄዳለን። እንደዚህ አይነት ኤክስፐሪመንቶች ከዚህ በፊት ተሰርተው ስለሚያውቁ ይሄ አዲስ ኤክስፐሪመንት ስላልሆነ ከዛ ኤክስፐሪመንቶች ላይ ሂንቶች እንወስዳለን። አሁን ወደ አራተኛው ስቴፕ ወይም ወደ ሃይፖቴሲስ እንገባለን። ሃይፖቴሲስ ማለት ደግሞ የፖሲብል ኤክስፕላኔሽን ቤዝድ ኦን ኖሌጅ ነው። ለምሳሌ አሁን ትንሽ ኤዱኬሽን ሂስትሪ ያለው ሰው ቢሆን ኤክስፐሪመንት እየሰራ ያለው ላይክ ፖሎች እንደሚገፋፉና አንላይክ ፖሎች አትራክት እንደሚደራሩ ካወቀ፣ ስለዚህ አንላይክ ፖሎች አሉ ማለት ነው በካፑና በወተሩ መሃል፣ ወይም ካፑ ወይ ፖዚቲቭ ነው ወይ ኔጌቲቭ ቻርጅ ነው ውሃውን እየሳበው ያለው ማለት ነው። ስለዚህ ሁለት አንላይክ ፖሎች አሉ ብሎ ሊገምት ይችላል ማለት ነው። ሁለት ፖዚቲቭ እና ኔጌቲቭ የሆኑ ፖሎች ይኖራሉ ማለት ነው። ወይ ካፑ ፖዚቲቭ ወይ ኔጌቲቭ ሊሆን ይችላል ማለት ነው። ውሃውም እንደዛው የካፑን ተቃራኒ ቻርጅ ይይዛል ማለት ነው ብሎ ሊገምት ይችላል። አሁን ወደ አምስተኛው ስቴፕ ስንሄድ ኤክስፐሪመንቱን ደግሞ አሁን እየሰራ ነው ስለሆነ ኤክስፐሪመንቱን ስቴፕ ማብራራት አይጠበቅብንም። በስድስተኛው ስቴፕ ወደ አናሊሲስ ስንገባ ኤክስፐሪመንቱን የፈለግነው ያለን ጊዜ ብንደጋግመውም ሪዛልቱ አይለወጥም። በካፑና በወተሩ መሃል ካፑ ረብ ከተደረገ በኋላ አትራክሽን አለው። ረብ ከመደረጉ በፊት ግን ምንም አይነት እንትን ሊኖር አይችልም። ምንም አይነት አትራክሽን ሊኖር አይችልም። ረብ ከተደረገ በኋላ ግን በካፑና በወተሩ መሃል አትራክሽን አለ ማለት ነው። ስለዚህ ይሄን ይዘን ወደ ሰባተኛው ስቴፕ ወደ ኮንክሉዥን እንገባለን። ሶ ሂር ኢዝ ዘ ሳይንስ ቢሃይንድ ዚስ ትሪክ። አሁን በውሃውና በካፑ መሃል ምን አይነት አትራክሽን እንዳለ ለማወቅ ከፈለግን ሁለት ነገሮችን ማየት አለብን። የኤሌክትሮን ምንነትና የወተርን ባህሪ ማወቅ አለብን። ኤሌክትሮኖች ኔጌቲቭሊ ቻርጅድ የሆኑ ሰባቶሚክ ፓርቲክል ናቸው። ካፑን ፀጉራችን ላይ ረብ በምናደርግበት ሰዓት ፍሪ ኤሌክትሮኖች ናቸው ወደ ካፑ ከፀጉራችን ላይ ጃምፕ እያደረጉ የሚገቡት። በዛ ሰዓት ካፑ ኔጌቲቭሊ ቻርጅድ ይሆናል። የዛን ሰዓት ደግሞ የወተሩን ፖዚቲቭ ኢንድ ኔጌቲቭ የሆነው ኤሌክትሮን ይስበዋል ማለት ነው። አሁን በዚህ ሁኔታ ስታቲክ ኤሌክትሪክሲቲ ካፑ የተፈጠረ ማለት ነው። አሁን ደግሞ ስለ ውሃ ስናይ ውሃ ከሁለት ሃይድሮጅን እና ከአንድ ኦክሲጅን የተሰራ ሞሌኪል ነው። ውሃ ፖላር የሆነ ሞሌኪል ነው ማለትም አንድ ኢንዱ ሃይድሮጅን ኢንዱ ፓርሻሊ ፖዚቲቭ ቻርጅ ያለው እና ኦክሲጅን ኢንዱ ደግሞ ፓርሻሊ ኔጌቲቭ ቻርጅ ያለው ማለት ነው። ስለዚህ
ይሄን ኔጌቲቭሊ ቻርጅ የሆነውን ካፕ ወደ ውሃው በምናስጠጋበት ሰዓት ራንደምሊ ዲስትሪቢዩት ሆነው የነበሩት የሃይድሮጅን ሞለኪውሎች ራሳቸውን አላይን እያደረጉ ወደ ኔጌቲቭሊ ቻርጅድ ወደ ሆነው ካፕ ራሳቸውን አላይን እያደረጉ እየዞሩ በካፑ ይሳባሉ ማለት ነው። አሁን እዚህ ጋር ማወቅ ያለብን ነገር እነዚህ የወተር ቻርጆች ዳይፖል ይባላሉ። ማለትም ይሄ ካፕ ፖዚቲቭሊ ቢሆን ቻርጅ የተደረገው የወተር ስላይትሊ ኔጌቲቭ የሆነው ኦክሲጅን ኢንዱ ፖዚቲቭሊ ቻርጅ በተደረገው ካፕ ሂሳብና ቤንዲንግ የሚባለው ነገር በዚህ ሁኔታ ቢሆን ይፈጠራል ማለት ነው። በጠቅላላው ይሄ ነው ከዚህ ኤክስፐሪመንት ጀርባ ያለው ሳይንስ ማለት ነው። ነገር ግን ኢማጂን አሁን የሰራነውን ኤክስፐሪመንት በፊት ስለና አተም፣ ሰብአቶሚክ ፓርቲክል እና ኤሌክትሮን፣ ፕሮቶን፣ ኒውትሮን ሳይታወቁ በፊት የነበረ ሰው ቢሰራው ምን ብሎ ኤክስፕሌን ሊያደርግ ይችላል? ምናልባት የሆኑ በአይን የማይታዩ ነገር ግን ተጽዕኖ ያላቸው ነገሮች አሉ ብሎ ሪዛልቱን ሼር ሊያደርግ ይችላል። ከዛም ግን ይሄ ቀላል የሚመስል ኤክስፐሪመንት ስለ አተም፣ ስለ ሰብአቶሚክ ፓርቲክል እንዲታሰብ መንገድ የሚከፍት ይሆናል። ለምን የሚባል ያ ሰው ከፀጉሬ ላይ ምን የማይታይ ነገር ወደ ካፑ ቢተላለፍ ነው ውሃው በካፑ ሊሳብ የቻለው ብሎ የጠየቁ አይቀርም ነበር። ቪዲዮ ከተመቻችሁ ላይክ አድርጉት። እናም እንደዚህ የሳይንስ ቪዲዮዎች የምትፈልጉ ከሆነ ሰብስክራይብ በማድረግ ተከታተሉ። ቴንክ ዩ